ሰላም ጤና ይስጥልን የተወደዳችሁ ነው የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምናላችሁልን ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻነላችን አዳዲስ ስፖርት የመረጃዎች ልናካፍላችሁ መተናል ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርት የመረጃዎችን በዛሬ ፕሮግራማችን ላይ ያካተናል እናንተም ሀሳብ አስቴታችሁን ኮሜንት ቦክስ ላይ እያሰፈራችሁልን ከእኛ ጋር እንትቆዩ የተለመደ የአክብሮት ግብዣችን ነው በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ወደ እናንተ የምናደርስላችሁ ይሆናል ከሀገር ውስጥም ከውጭም ሰፊ ፕሮግራሞችን በዛሬ ፕሮግራማችን ላይ እናጋራችኋለን ከሀገር ውስጥ ኢትዮጵያን ወክለው በአፍሪካ መድረኮች ላይ የሚሳተፉት ሁለቱ ክለቦች ፈረሰኞቹና ጣና ሞገዶቹ ተጋጣሚያቸውን መቼ እንደሚያውቁ ይፋ ተደርጓል በሱ ዙሪያ ላይ አንዳንድ ነጥቦችን እነንሳላችኋለን ከዛ በተጨማሪም ወደ ውጭ ስፖርታዊ መረጃዎቻችን እናልፍና ጊዜው የዝውር መስኮት እንደመሆኑ መጠን የተለያዩ የዝውር ዜናዎችን ወደ እናንተ እናደርሳለን ትናንትና እንዲሁ የተለያዩ ክለቦች ወዳጅነት ጨዋታዎችን አድርገዋል የእነሱንም የጨዋታ ውጤቶች በስፋት ወደ እናንተ የምናደርስ ይሆናል ብቻ እናንተ እስከ ፕሮግራማችን ፍጻሜ ድረስ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ ለቻነላችን አዲስ ከሆናችሁ ሰብስክራይ ማድረጋችሁን አትርሱ ቪዲዮአችንን እንደተለመደው ላይክ እያደረጋችሁ እያበረታታችሁን እንድትጀምሩትም የአክብሮት ግብዣዬ ነው እንደተለመደው ዛሬም ፕሮግራማችንን የምንጀምረው በጥያቄ ነው በምስሉ ላይ የምትመለከቱት የብሔራዊ ቡድን ስብስብ የየትኛው ብሔራዊ ቡድን ስብስብ ይመስላችኋል ልብ በሉ ውድ ቤተሰቦቻችን ይህ ስብስብ በአለም ዋንጫ ወቅት በነበሩበት ክለብ የተመረጠ አስተላለፍ ነው ማለትም አሁን ላይ ተጫዋቾች ክለቦችን ቀይረው ሊሆን ይችላል ነገር ግን 2022 የኳታ የዓለም ዋንጫ ላይ ሲጠቀሙበት የነበረ አስተላለፍ ነው ይህ ብሔራዊ ቡድን የማን ይመስላችኋል ኮሜንት ቦክስ ላይ ሀሳባችሁን ልታጋሩን ትችላላቸው? እኛ ግን በቀጥታ ወደ ፕሮግራማችን አለፍን ከሀገር ውስጥ መረጃችን ነው የዛሬም ፕሮግራማችንን የምንጀምረው ፈረሰኞቹና የጣና ሞገዶቹም ተጋጣሚያቸውን መቼ ያውቃሉ ሀገራችን ኢትዮጵያን በመወከል በአፍሪካ ቻምፒየንስ ሊግ ና በኮንፌዴሬሽን ዋንጫ ውድድሮች የሚሳተፉት ቅዱስ ጊዮርጊስ ና ባህርዳር ከተማ የቅድመ ማጣሪያ ተጋጣሚያቸውን የሚያውቁበት ቀን ይፋ ሆኗል ይህንንም ተከትሎ የውድድሮቹ የቅድመ ማጣሪያ ተጋጣሚዎችን የፊታችን ማክሰኞ አምሊ 18 ቀን ነገ ግብጽ ካይሮ በሚደረግ የእጣ ማውጣት ስነ ላይ ይፋ እንደሚደረግ ነው የተገለጸው የኢትዮጵያን በመወከል እንግዲህ በአፍሪካ ውድድሮች ላይ እነዚህ ሁለቱ ክለቦች ተሳታፊ እንደሆኑ ይታወቃል የሊጉ ሻምፒዮን የሆነው ቅዱስ ጊዮርጊስ በአፍሪካ ቻምፒየንስ ሊግ እንዲሁም ደግሞ ሁለተኛ ደረጃን ይዞ ያጠናቀቀው ባህር ዳር ከተማ በኮንፌዴሬሽን ካፕ የጵያን ወክለው ጨዋታ የሚያደርጉ ቡድኖች ናቸው ሁለቱ ቡድኖች እንግዲም የመጀመሪያ የማጣሪያ ጨዋታቸውን የሚያደርጉበትን ቡድኖች ነገ በይፋ ያውቃሉ ተብሎ ተነግሯል ሌላኛው የሀገር ውስጥ መረጃችን የሚሆነው ጉዳፍ ጸጋይን የተመለከተው መረጃ ነው ጉዳፍ ጸጋዬ የ5000 ሜትን የአለም ሪከርድ መስበሯ እየተነገረ የሚገኘም ትላንትና በተካሄደው የ5000 ሜትር ዳይንድ ግ 000 ሜትር አትሌት ጉዳፍ ጸጋይ 14 ደቂቃ ከ12 ሰከንድ ከ29 ማይክሮ ሰከንድ በመግባት የአለም ሪከርድን መስበሯ ተናግሯል ኬንያዊቷ ቤትሪስ ቼቤት 14 ደቂቃ 12 92 ሆላንዳዊቷ ሲፈን ሀሰን 14 13 42 ደግሞ የራሳቸውን ምርጥ ሰዓት በማሻሻል ነው ሁለተኛና ሶስተኛ በመሆን ማጠናቀቅ የቻሉት ሌላኛውና የመጨረሻው የሀገር ውስጥ መረጃችን ዋሊያዎቹ ልምምዳቸውን ጀምረዋል የኢትዮጵያ ብሔራዊ ቡድን ወደ አሜሪካ ተጉዞ ለሚያደርጋቸው የወራጅነት ጨዋታዎች ለ24 ኢትዮጵያውያንና ለ ትውልድ ተወልደ ኢትዮጵያውያን ተጫዋቾች ጥሪ ማድረጉ የሚታወስ ነው ጥሪ የተደረገላቸው ተጫዋቾች ትላንትና ረፋድ ከ ሰዓት ጀምሮ አዳማ ኮኖፒ ሆቴል በመሰባሰብ እንግዲህ የጀመሩ ሲሆን አመሻሽ ከ11 ሰዓት 10 ጀምሮ ደግሞ በአዳማ ሳይንስ እና ቴክኖሎጂ ዩኒቨርሲቲ የመጀመሪያ ለምመራቸውን አከናውለዋል ለ90 ደቂቃዎች በቆየው የለምንብር መርሃ ግብረ ጥሪ ከደረሳቸው አራት ትውልድ ኢትዮጵያውያን ተጫዋቾች ውጪ ያሬድ ባየ አስቻለው ታመነ ረመዳን የሱፍ ሱሌማን ሐሚድ እና ሚሊዮን ሰለሞን ያልተገኙ ሲሆን ሌሎች ደግሞ 19 ተጫዋቾች ተገኝተዋል ከአሰልጣኝ ቡድን አባላት ደግሞ ምክትል አሰልጣኙ ደጋረግ ይግዛው ከቡርሉ ጋር አልነበሩም። በለመምሩ ተጫዋቾቹ ከእረፍት እንደመምጣታቸው ቀለል ያሉ ከኳስ ጋር የተገናኙ የማላቀቂያ ስራዎችን እንዲሁም በስተመጨረሻም ደግሞ ለሁለት ተከፍለው የግማሽ ሜዳ ግጥሚያን አከናውነዋል በሳምንቱ የመጨረሻ ቀናትም ወደ አሜሪካ የሚያቀናው ብሔራዊ ቡድናችን በዋሽንግተን ዲሲ ከጉያና ብሔራዊ ቡድን ጋር እንዲሁም አታላንታ ላይ ደግሞ ከአታላንታ ሮቨርስ ጋር የወዳጅነት ጨዋታዎችን እንደሚያደርግ ነው የሚጠበቀው ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ እናምራም ባየር ሚኒክ አቋሙን ግልጽ አድርጓል እንግሊዛዊው የቶትናያሞት ስፐርሳጥቂ ሃሪ ኬን ለማስፈረም ከፍተኛ ጥረት የሚያደርገው የሚገኘው የጀርመኖ ክለብ ባየር ሚኒክ ተጫዋቹ ዝውጉሩ እንዲሳካ ፍላጎት ካለው በአሁኑ ክለቡ ላይ እንግዲህ ጫናውን እንዲያሳደር ለወኪሉ ማሳወቃቸውን የተነገረው የባየር ሚኒክ ባለስልጣናት የሃሪኬን ወኪልና ወንድም ለሆነው ቻርል ኬን ያንን ሀሳባቸውን ነው በግልጽ ማስረዳታቸው እየተነገረ የሚገኘው የጀርመኖ ክለብ ለእንግሊዛዊው የፊት መስመር ተጫዋች በአመት አራት ሚሊየን ፓውንድ የሚያስገኝለትን የአምስት ዓመታት ኮንትራት እንዳቀረቡለት ነው እየተነገረ የሚገኘው ተጫዋቹ ላይ ከቶትናም የቀረበለትን የኮንትራት እናራዝመልህ ጥያቄ ውድቅ ማድረጉ ይታወሳል ከቶትናም የቀረበለት ከፍተኛ ሂሳብንም ውድቅ አድርጎታል ይህንን ተከትለው የጀርመኑ ክለብ ከፍተኛ ጥረቶችን እያደረገ እንደነበረ የሚታወስ ነው አሁን ላይ ግን የጀርመኑ ክለብ ለወኪሉ ተናገረ እንደተባለው ከሆነም ተጫዋቹ መልቀቅ የሚፈልግ ከሆነና የጀርመኑ ክለብ መቀላቀል የሚፈልግ ከሆነ ተጫዋቹ ራሱ ክለቡ ላይ ጫና ማድረግ እንዳለበት ነው ይፋ ያደረጉት ሌላኛው በዚህ የዝውውር መስኮት እየተነሳ የሚገኘው የፓሪስ ሰን ዠርሜን ኮኮብ ጉዳይ ነው ከዚህ ጋር በተያዘ ቅሬታዎች በአሁኑም ተፈጥረዋል ከሳምንታት በፊት የፈረንሳዩን ፓሪስ ሰን ዠርሜንን በዋና የተረከቡት ስፔናዊው የቀድሞ የባርሴሎና አለቃ ሉዊስ ኤንሪኬ ብዙም ሳይቆዩ ገና ካሁኑ ከፓሪሰን ሰን ዠርሜን ባለሥልጣናት ጋር በኬሊያን እምባፔ ጉዳይ ዙሪያ ላይ ቅራኔ ውስጥ መግባታቸው ነው የተነገረ የሚገኘው ካታራውያኖቹ የፓሪሰን ጀርሜን ባለስልጣናት ኬሊያን እምባፔ ኮንትራቱን በዚህ ክረምት ካላረዘም ና በክለቡ እየተጫወተ መቀጠልን ካሰበ አሰልጣኙ በቀጣዩ ውድድር አመት ተጫዋቹን በተቀያሪ ወንበር ላይ እንዲያስቀምጡት ነው እንዲም እንደሚፈልጉም ነው የተዘገበ የሆነው ኤንሪኬ ግን በዚህ ሀሳብ በፍጹም እንደማይስማሙ ና የተጫዋቹን የመሰለፍ ና ያለመሰለፍ ውሳኔም ራሳቸው ማሳለፍ ያለባቸው ራሳቸው እንደሆነ የኳታር ህጻናት ሊገነዘቡት ይገባል ብለው እንደሚያስቡ ነው የተገለጸ የሚገኘው ተጫዋቹ አሁን ላይ እንግዲህ በፓሪስ ሰን ዠርሜን የመቆየት ሙሉ ፍላጎት ነው ያለው በቀጣዩ የውድድር አመት ከዛ በኋላ ግን በቀጣዩ ክረምት የዘውር መስኮት ክለቡን በነጻ መልቀቅም ነው ፍላጎቱ ይህንንም ተከትሎ ፓሪስ ሰን ደግሞ ተጫዋቹን በነጻ ማጣት አይፈልጉም ይህንንም ተከትሎ ኮንትራቱን የማያራዘም ከሆነ አሁን ላይ ይህ ተጫዋች መሸጥ አለበት ብለው እያሰቡ ይገኛሉ ተጫዋቹ ግን በቀጣዩ ውድድር አመት በፓሪስ ሰን ዠርሜን የመቆየት ሙሉ ፍላጎት አለው ይህንንም ለማድረግ ደግሞ ተቀያሪ ወንበር ላይ ቢቀመጥ እንኳን ምንም ሀሳብ እንደማይገባው ነው በተደጋጋሚ በቀርቡ ያሉ ሰዎች እየተናገሩ የሚገኙት የፓሪስ ሰን ዠርሜን ና የኬልያን እምባፔ ውዝግብ አሁንም እንደቀጠለ ነው የፓሪስ ሰን አሰልጣኝ ቡርኑን የሚለቁ ተጫዋቾች ይኖራሉ ብለዋል ሉዊስ ኤንሪኬ ስፔናቪው የፈረንሳዩ ክለብ ፓሪስ ሰን ዋና አሰልጣኝ የሆኑት ሉዊስ ኤንሪኬ በዚህ ክረምት የዝውር መስኮት ቡርኑን የሚለቁና አዲስ የሚቀላቀሉ ተጫዋች እንደሚኖሩ ነው ይፋ ያደረጉት ሉዊስ ሄንሪኬ በነገግራቸው ቡርኑ አሁን መጠናከር ያስፈልገዋል በዚህ ክረምት ደግሞ ቡርኑን የሚለቁ ተጫዋቾች ይኖራሉ እንዲሁም ደግሞ አዲስ የሚቀላቀሉን ተጫዋቾችም እንፈልጋለን ሲለው ሀሳባቸውን ሰጥተዋል አሰልጣኛ ሰልጣኙ ለቅድመ ውድድር ዝግጅት ያደረጉት ጉዞ በቡርኑ ውስጥም ያለውን ስሜትና ድባብ በመፈተሽ እንደሚጠቀሙበት ነው የተናገሩት የፋቢኒሆ የአልኢቲሃድ ዝውውር ለምን ዘገየ የሚለውን ስንመለከት የመርሲ ሳይደ ክሎብ ሊቨርፑል የማሃል ሜዳ ተጫዋች የሆነው ፋቢኒሆ ወደ ሳውዲ አረቢያው ክለብ አልኢቲሃድ ለማምራት ከሰመምነት ቢደርስም የዝውር ሂደቱ ግን አሁን ላይ መዘግየቱ ተነግሯል የዝውር ሂደቱ የዘገየበት ምክንያት ፋቢኒሆ ይዟቸው ለመሄድ የሚፈልጋቸው ሁለቱ ሾች ወደ ሳውዲ አረቢያ አንዳይገቡ መታገዳቸው ተከትሎ እንደሆነ ነው እየተዘገበ የሚገኘው በተጨማሪም በክለቦቹ መካከል ያላለቁ ጥቂት ነገሮችም እንዳሉ ና የተፈጠሩ ችግሮችን በመፍታት ዝውሩን በሚቀጥለው ሳምንት ሲጠናቀቅ እንደሚችል ነው የተነገረው ሳውዲ አረቢያውያን አሁን ላይ እንግዲህ ቢ ይሁን ውሾች ወደ ሀገር ውስጥ እንዲገቡ እንፈልጋለን የሚሉ ዘመቻዎችን በማህበራዊ ሚዲያዎች መክፋታቸው ተነግሯል ወደ ሳውዲ አረቢያ የቤት እንስሳትን ይዞ ለመግባት ምን ያስፈልጋል የሚለውን ስንመለከት የሳውዲ አረቢያ ግብርና ሚኒስትር ፍቃድ ውሻው መከተቡንና ጤናማ መሆኑን የሚገልጽ የጤና ምስክር ወረቀት የጤና የምስክር ወረቀቱ በስቴት ዲፓርትመንት የማረጋገጫ ክፍል ማረጋገጥ አስፈላጊ እንደሆነም ነው የተነገረው ኒውካስል ዩናይትዶች ተጫዋች አስፈርመዋል በአሰልጣኝ ኤዲሃው የሚመራው ኒውካስል ዩናይትድ እንግሊዛዊውን የፊት መስመር ተጫዋች ሃርቬ ባርነሰን ነው ከሌስተር ሲቲ ማስፈረማቸውን ይፋ ያደረጉት የቀጣዩ አመት የአውሮፓ ቻምፒየንስ ሊግ ውድድር ተሳታፊው ኒውካስል ሃርቬ ባርነስን እስከ 2028 በሚያቆይ የአምስት ዓመታት ኮንትራት ማስፈረማቸውንም ይፋ አድርገዋል ኒውካስል ዩናይትድ ለተጫዋቹ ዝውውርም 38 ሚሊዮን ፓውንድ የዝውር ሂሳብ ለሻምፒየንሺፕ ክለብ ሌስተር ሲቲ መክፈላቸው ነው እየተነገረ የሚገኘው ትላንትና ቦራጅነት ጨዋታዎች ከተደረጉት መካከል ማንቸስተር ሲቲ ያደረገው ጨዋታ ነው ማንቸስተር ሲቲ ዮካሃማን 5 ለ3 በሆነ ውጤት ያሸነፈበት መርሃ ግብር ነው ትላንትና የተደረገው የቅድመ ዘመን ውድድር ዝግጅቱን በኤዥያዊት ሀገር ጃፓን እያከናወነ የሚገኘው የፔፕ ጋርዲዮላው ሰራዊት ትላንትና እንግዲህ የመጀመሪያ የወዳጅነት ጨዋታቸውን በድል አጠናቀዋል በጃፓን ናሽናል ስቴዲየም ዮኮሃማ ኤፍኤም የተሰኘውን ክለብ የገጠሙት ሲትዝኖቹ ለ ለዜሮ መመራት ተነስተው ጨዋታውን አምስት 3 በሆነ ውጤት ማሸነፍ ችለዋል ለማንቸስተር ሲቲ ግቦቹን ጆን ስቶንስ ጁሊያን አልቫሬዝ ሮድሪ ና ኤርሊንግ ሃላንድ ናቸው ማስቆጠር የቻሉት ኤርሊንግ ብሮት ሃላንድ ትላንትናም ሁለት ጎሎችን ማስቆጠር ችሏል የባለሜዳውን ክለብ ደግሞ የኮሃማ ኤኤም ከሽንፈት ያልታደጉ ግቦችን ደግሞ አንደርሰን ሎፔዝ እና ኬን የተባለ ተጫዋች ነው ማስቆጠር የቻለው እንዲሁም አንደኛውን ጎል ደግሞ ኬንታ ኢዩን ቀሪዋን አንድ ጎል በማስቆጠር ሶስት ግቦችን በአጠቃላይ ማስቆጠር ችለዋል ውሃ ሰሜዎቹ ከወር በፊት በይፋ ከምዕራብ ለንደኑ ክለብ ቸልሲ ያስፈረሙት ክሮኤሽያዊ አማካይ ማቴዎ ኮቨቺች በአዲሱ ክለብ ቤትም የመጀመሪያ ጨዋታውን ማድረግ ችሏል ፔፕ ጋርዲዮላ በኬቨን ደብሮይና ወቅታዊ የጉዳት ሁኔታ ላይም ሀሳባቸውን ሰጥተዋል እሱ በጣም እየተሻለው የሚገኝ ተጫዋች ነው የባየር ሚኒክ ወይም አትሌቲኮ ማድሪድ ጋር የወዳጅነት ጨዋታ ላይ ስለ ምንም የማውቀው ነገር የለም ምክንያቱም ኬቨን ደብሮይና በመጀመሪያው ልምምድ መጀመር አለበት ነገር ግን በጣም ቅርብ ነው ለመመለስ በቅርብ ይመለሳል ሲሉ ነው የተናገሩ ተጫዋቹ በቻምፒየንስ ሊግ ፍጻሜ ጨዋታ ላይ ተጉርቱ መውጣቱ የሚታወስ ነው ሲቲ ተጫዋቹ ላይም ዋጋ ለጥፎበታል ማንቸስተር ሲቲ በርናርዶ ሲልቫን 70 ሚሊዮን ዩሮ ዝውውር ሂሳብ ለጥፎበታል ፖርቱጋላዊው የማንቸስተር ሲቲ አማካይ በርናርዶ ሲልቫ ከክለቡ ጋር ሊለያይ ይችላል ተብሎ እየተዘገበ ነበር ክለቡ ግን ማንቸስተር ሲቲ ይፋ ባደረገው መረጃ ተጫዋቹን ፈልጎ የሚመጣ ክለብ 70 ሚሊዮን ዩሮ ለመክፈል እንዳለበት ነው የተናገሩት በ2017 ከሞናኮ ወደ ማንቸስተር ሲቲ በስፔናዊው አሰልጣኝ ፔፕ ጋርዲዮላ ግፊት የተዘዋወረው ሲልቫ ከክለቡ ጋር የሚለያይ ከሆነ ወደ ሳውዲ ክለቦች ሊዘዋወር ይችላል ተብሎ ይጠበቃል የ28 ዓመቱ አማካይ በአሰልጣኝ ፔፕ ጋርዲዮላ እጅጉን ከሚወደዱ ተጫዋቾች መካከል አንደኛው መሆኑ የሚታወቅ ነው በሲቲ ቤት እጅግ ስኬታማ ጊዜያትን ማሳለፉ የሚታወሳል የሳውዲው ክለብ አልሂላል ለበርናርዶ ሲልቫ ዝውር ገፍተው ከመጡ ተጫዋቾች መካከል ዋነኛው ነው ከአልሂላል በተጨማሪም የስፔኑ ክለብ ባርሰሎናም የተጫዋቹ ዋነኛ ፈላጊ ነው እንዲሁም ደግሞ የፈረንሳይ ክለብ ፓሪስ ሰንጀርሜንም ይ ፍላጎት እንዳላቸው በተደጋጋሚ እየተነገረ ነው ሚኬል አርቴታ ከዩናይትድ ጋር በነበረው ጨዋታ ላይ ሀሳቡን ሰጥቷል ስለ ዩናይትድ አካላዊ የተሞላበት አጫወትም ለመወዳደርና አንደኛው ለማሸነፍ እዚህ መተባል ማስቆም የዳኛው ስራ ነው ሲል ይናገራል አርቴታ ለጨዋታው ምላሽ ሲሰጥም እነዚህ ተጫዋቾች በሽንፈቱ ሲጎዱም እንዲሁም ቡድኑ ከተሸነፈ በኋላ ምን ምላሽ እንደሚሰጡ ለማየት እፈልጋለሁ ጥሩ ፈተናም ይሆናል አርቴታ በዴክላን ራይስ እና ሃቨርትስ እንዲሁም ማርቲን ኦዴጋርድ ሶስት ጥምረት ላይ ሀሳቡን ሲናገር አንድ ላይ 55 ደቂቃዎችን ሲጫወቱ አይቻለም የተሻሉ ይሆናሉ በተሻለ ሁኔታም ይዋሃዳሉ በደንብ ይግባባሉ እናም ያኔ ኳስ ላይ የበለጠ የበላይ እንሆናለን ነገር ግን ነገሮችን ለመስራት ጊዜ ወስዳሉ እናም ያንን ማክበር አለብን ያለው አርቴታ በጁሪያን ቲምበር ላይ ሲናገር ጁሪያን ቲምበር ባሳየው እንቅስቃሴና እንዲያደርግ በጠየቅ ነው ነገር በጣም ተደስቻለሁ ከቡርኑ ጋር በፍጥነት እየተላመደ ነው እሱ ሲጫወት በራስ መተማመኑና ቁርጠኝነቱን መመልከት ይቻላል አርቴታ ከማንቸስተር ዩናይትድ ጋር የተደረገው ጨዋታ ለቡርኑ ጥሩ ትምህርት ነወይ ተብሎም ተጠይቆ ነበር አዎ የወርድርመቱ ምን ያክል አስቸጋሪ ወይም ቀላል እንደሚሆን ትናንትና ጠይቅ ነበር የበለጠ አስቸጋሪ የበለጠ ፈታኝ ይሆናል የእያንዳንዱ ቡድን ያሉበት ደረጃእና እያደረጉት ያለው ዝግጅት በጣም ጥሩ ነው ብሏል ከዚህ ጨዋታ በፊት ሁለት ጨዋታዎችን አደርገዋል እናም ደግሞ በሚደረገው ጨዋታ ሁሉ በጣም ፈተና የሚጠይቅ ጨዋታ እንደሚሆን እናውቅ ነበር አርቴታ ከዚህ ሽንፈት ምን ተማርክ ተብሎ ለተጠየቀው ጥያቄ መሸነፍን እጠላለው እናም ሁላችንም መሸነፍን እንጠላለን ያ ትልቁ ትምህርት ነው አሁን እየተሰማኛለው ስሜትን አልወደውም ልጆቹ ቀጣዩን ጨዋታቸውን ለማሸነፍ እንዴት መሻሻል እንዳለባቸው በማሰብ ላይ ናቸው ሲል ሽንፈቱን መቀበል ከባድ ነው ያለው ደግሞ ቡካዮ ሳካ ነው ቡካዮ ሳካ ሽንፈት በኋላ ወደ ቀድሞ አቋማቸው ለመመለስ እንደሚሰሩ ነው የተናገረው የአርሰናሉ ተጫዋች ቡካዮ ሳካ በማንቸስተር ዩናይትድ ከደረሰባቸው የ ለዜሮ ለ ሽንፈት በኋላ በሰጠው አስቴት ከማንቸስተር ዩናይትድ ጋር የወዳጅነት ጨዋታ ቢሆንም ሽንፈቱን መቀበል ከባድ ነው ሲል አስተያየቱን ሰጥቷል ከሽንፈቱ በኋላ እንማራለን እናም እንደዚህ አይነት ቡድን ሁለት ለባዶ እንዲሸነፍ እድል መስጠት ከባድ ነው ነገር ግን ምክንያቱ ከዚህ አይነት ሽንፈት መመለስ ትንሽ ከብዳል ከጨዋታው መማር አስፈላጊ ነው በአካል ብቃት ባለፈው የወደድን አመት ወደ ነበርንበት ደረጃ ተመልሰን ከዛ ወደ ሌላ ደረጃ እያሳደግን መጓዝ እንፈልጋል እንሄዳለን በእርጋታና በብልሃት ሁሉንም ነገር እያዋሃድን እንሄዳለን ብሏል የጨዋታ ቅዶቻችንን በደንብ መረዳት አለብን እናም እንዴት አንድ ላይ መጫወት እንችላለን እናም እድገቱን ለማስቀጠልም በመጀመሪያ የሊግ ጨዋታ ተሻሽለን ለመቅረብም እንሰራለን ሲል ነው ቡካዮ ሀሳቡን የሰጠም ሌላኛው ካርሰናል ጋር የሚያያዘው ጉዳይ መድፈኞቹ ልዊስን ለማስፈረም እየሰሩ እንደሚገኙ እየተነገረ ነው አርሰናል የሞይስ እና የሮሚዮ ላቪያን ዝውር ከፈተኛ ኪሳ በመጠየቁም ፊታቸውን ወደ ዳግላስ ሉዊስ እንዳዞሩ ነው የሚገኘው አርሰናል በአስቶን ቪላው አማካይ ዳግላስ ሉዊስ ላይ ያለው ፍላጎትን በማሳደግ የተጫዋቹን ዝውርም ለማጠናቀቅ ወደ ስራ ገብቷል የተባለው መድፈኞቹ ባለፈው አመት የዝውሩ የመጨረሻ ቀን ብራዚላዊውን ኮኮብ 25 ሚሊዮን ፓውንድ አውጥተው ለማስፈረም ሙከራቸው ሳይሳካ መቅረቱ የሚታወስ ነው አሁን ላይ አስተን ቪላ ተጫዋቹን ለመልቀቅ ፍቃደኛ ነውም ተብሏል መድፈኞቹ በክረምቱ ለማስፈረም በእጩነት ከያዟቸው አማካዮች መካከልም ሞይስ ካይሴዶ ና ሮሚዮ ላቪያ የመጀመሪያዎቹ ኢላማ ሆነው መቆየታቸው የሚታወስ ነው የሚኬል አርቴታው ቡድን በአማካይ ስፍራው ላይ እንግዲህ እጩ ካደረጓቸው ተጫዋቾች መካከል ዳግላስ ልዊዝ ቅናሹ መሆን የተገለጸ ሲሆን ቶትናያሞት ስፐርስም የተጫዋቹ ፈላጊ እንደሆነ ነው የሚነገረው አንድሬ ኦናና በቻምፒየንስ ሊጉ ፍጻሜ በጣም ጥሩ ነበር ብሏል ብሩኖ ፈርናንዴስ የማንቸስተር ዩናይትድ ወንበል ብሩኖ ፈርናንዴስ አዲሱ የቀስ ጣኖቹ ገብ ጠባቂ አንድሬ ኦናና ባለፈው አመት በተደረገው የቻምፒየንስ ሊግ ፍጻሜ ጨዋታ ላይ በጣም ጥሩ እንደነበር ነው የተናገረው እሱ በቻምፒየንስ ሊግ ፍጻሜው ላይ ድንቅ ነበር የሚለው ፈርናንዴስ ኳስ ይዞ ሲጫወት እንዲሁም ግብ ሲጠብቀን በጣም ጥሩ ነበር ኢንተር ሚላን በጨዋታ ውስጥ የሚቆየው በሱ ጥሩ መሆን ነው ሲል ይናገራል ብሩኖ ፈርናንዴዝ አክለውም አንድሬ ኦናና እዛ ያደረጋቸው ጥሩ ነገሮች በማንቸስተር ዩናይትድ ቤትም እንደሚደግማቸው ተስፋ እንደሚያደርግ ነው የተናገረው ከማንኛውም ሁኔታ ጋር መላመድ ይችላሉ ብለዋል አንድሬ ኦናና የቅያ አዲሱ ግብ ጠባቂ አንድሬ ኦናና ዩናይትድን መቀላቀሉን ተከትሎ ስለተለያዩ ጉዳዮች ንግግር አድርጓል አንድሬ ኦናናስ ስለ ዩናይትድ ቡድን ሲናገር ከነሱ ጋር የመጀመሪያ የስልጠና ክፍል ጊዜ ነበረኝ እናም እዚ ያለው ጥራት አስደናቂ ነው አንድሬ ኦናናስ ለኤሪክ ቴንሃግ ሲናገር በጣም ጥሩ ግንኙነት አለን እሱ ከፍተኛ አሰልጣኝ ነው እናም ለእኔ የዓለም ምርጥው አንዱ አሰልጣኝ ነው ሲል ይናገራል በአሙያይ ላይ ትልቅ ተጽዕኖ አብረን ብዙ ነገሮችን ሰርተናል የቻምፒየንስ ሊግ የገማሽ ፈጻሚ ውድድር ላይ ከአያክስ ጋር ደርሰናል እንደ አያክስ ባለ ትንሽ ክለብ ውስጥ ደግሞ ይህንን ማድረግ ቀላል አልነበረም በ20 ወይም 25 ዓመትም የምታደርገው ነገር ነው ሲል ይናገራል አንድሬ ኦናና ስለ ማሊያ ቁጥሩ 24 ሲናገር የቁጥሩን ወድጃው አለው ለደቴ ነው የተወለድኩበት ቀን ነው እኔ ይህን ማሊያ ወድጃው በዚህ ቁጥር ብዙ ሰርቻ እናም በዚህ እንደሚቀጥልም ተስፋ አደርጋለሁ አንድሬ ኦናና ለዩናይትድ ደጋፊዎች ያስተላለፈው መልእክትም ለደጋፊዎቻችን የማስተላለፈው መልእክት ለሁሉም ነገር እንደምንታገል ነው ዩናይትድ መሆን አለበትና አንድ ላይም ትልቅ ነገር እናሳካለን በእያስባለው ሲልም ሀሳቡን ይሰጣል ኦናና ቀጥሮም የዚህ ክለብ አካል በመሆን በጣም ጥሩ ነው እናም በእኔ ላይ የጣሉትን እምነትን ለመመለስ ጊዜው አሁን ነው ሁላችንም አንድ ላይ በመሆን ትልቅ ነገር እንደምናደርግ ጠብቃለሁ እኔ ራሴን እንደ ዘመናዊ ግብ ጠባቂ ነው የማየው ስለዚህም የማንኛውንም ሁኔታ መላመድ ይችላለሁ ሲል ነው ሀሳቡን የሰጠው አንድሬ ኦናና ከፊረማው በኋላ እርሱ እዚህ በጣም ደስተኛ ነው ብለዋል። የአታላንታው አሰልጣኝ ጂያን ፓይሮ ጋስፔሬኒ ወጣቱ የክለባቸው ዴንማርካዊ አጥቂ ራስመስ ሆጅሎንድ ወደ ማንቸስተር ዩናይትድ ሊያደርገው በሚችለው ዝውውር ዙሪያ ተጠይቀው ተከታዩን አስተታቸውንም ነው የሰጡት አንዳንድ ጊዜ ምርጫዎችን መምረጥ አለ ተጫዋቹ ብቻ ሳይሆን ይህም የወኪሎቹ ነው በተጨማሪም ፋይናንሳችንን ማማከል ይኖርበታል እሱ እዚህ በጣም ደስተኛ ነው በእርግጥም ራስ ምስን ለማቆየት ተፈልጋለው ነገር ግን አንዳንድ ጊዜ ትልልቅ ነገሮችን ወይም ጥያቄዎች ሲቀርቡ ክለቦቻችን ወይም ደግሞ ተጫዋቹን ይህንን ሊያገናዝብ ይፈልጋል ሲል ነው ሀሳቡን የሰጠው ጋስፔሬኒ ከዛ በተጨማሪም ተጫዋቹ ግን ወደ ማንቸስተር መቀላቀል እንደሚፈልግ አሁን ላይ ለእሱ ቅርብ የሆኑ ሰዎች እየተናገሩ ይገኛሉ የዚህ ተጫዋችም ዝውውር እስካሁን ልባት አላገኘም ማንቸስተር ዩናይትዶች ደግሞ አጥቂ ለማስፈረም በገበያው ላይ እንደሚገኙ የሚታወቅ ጉዳይ ነው ለዩናይትዱ ጨዋታ ጓጉች ያለው ያለው ደግሞ ቶኒ ክሮስ ነው የሪያል ማድሪዱ ጀርመራዊ የመሃል ሜዳ ተጫዋች የሆነው ቶኒ ክሮስ የፊታችን ሮብ ለሊት ከማንቸስተር ዩናይትድ ጋር የሚደረገው የወዳጅነት ጨዋታ በጉጉት እየጠበቀ እንደሚገኝ ይገልጻል ሪያል ማድሪድ ና ማንቸስተር ዩናይትድ አሜሪካ ውስጥ በርካታ ደጋፊዎች ያሏቸው ክለቦች ናቸው ያለው ቶኒ ክሮስም ቀጥሎም ይህንን ጨዋታ ለማድረግ በጉጉት እጠብቃለው ሲን ተደመጠው ማንቸስተር ዩናይትድ እና ሪያል ማድሪድ የቅድመ ውድድር የወዳጅነት ጨዋታቸውን የፊታችን ሮብ ለሊት 9 ሰዓት ከ30 ላይ በአሜሪካ የሚያደርጉም ይሆናል ሲቲ ለማስቆም ዝግጁ ነን ብሏል ራፋኤል ቫራን ፈረንሳዊው የማንቸስተር ዩናይትድ የተከላካይ ስፍራ ተጫዋች የሆነው ራፋኤል ቫራን ቡድናቸው በቀጣዩ የውድድር አመት ማንቸስተር ሲቲን ለማስቆም ዝግጁ መሆኑን ነው እየተናገረ የሚገኘው ማንቸስተር ሲቲን ማስቆም ትልቅ ስራ ነው የሚለው ራፋኤል ቫራን ነገር ግን እኛ ይህንን ለማድረግ ዝግጁነን ነን ብሏል ራፋኤል ቫራን አያይዞን በቀጣይ ፍላጎታችን በሁሉም ዋንጫዎች ላይ መፋለም ነው ሲል ነው የተደመጠው የመጀመሪያ ዓላማችን ኮሚንሺልዱን ማንሳት ነው ብለዋል ኔዘርላንዳዊው የውሃ ሰሜዎች የተከላካይ ስፍራ ተጫዋች ናታናኬ ክለቡ ማንቸስተር ሲቲ በጃፓን እያደረገ በሚገኘው የቀድመ ውድድር ዘመን ዝግጅት ዙሪያ መና ስለ ቀጣይ አላማቸውም ሀሳቡን ሰጥቷል ቶኪዮ ቆንጆ ከተማ ህዝቦቿን በጣም ደስ የሚሉ ናቸው ወደምናርፍበት ሆቴላችን ስንገባ የተደረገልን አቀባበል በጣም ድንቅ ነው ያለፈው አመት ለሁላችንም የክለባችን አባላት በጣም ድንቅ ነበር ነገር ግን ነገር ኳስ ይቀጥላል ቆሞ አይጠብቀንም ሌሎች ስኬቶችን ማስመዝገብ አለብን ለዚህ ለሚሆነው ደግሞ የአእምሮ ጥንካሪያችን አለን ቀጣይ የመጀመሪያ ዓላማችን ኮሚንሺልዱን ማሸነፍ ነው ከዛም ሱፐር ካፑን እንቀጥላለን የዓለም ክለቦች ዋንጫን ማሳካት ዓላማዎቻችን ውስጥ ይገኛል ስለዚህም ለእነዚህ ውድድሮች ዝግጅ መሆን አለብን ያለው የቶትንሃም ና ሌስተር ጨዋታ ተሰርዟል የሰሜን ለንደኑ ክለብ ቶትንሃም ከሌስተር ሲቲ ጋር ታይላንድ ባንኮክ ከተማ ላይ ሊያደርጉት የነበረው የቅድመ ውድድር የወዳጅነት ጨዋታ መሰረዙ ይፋ ተደርጓል ሁለቱ ክለቦች ባንኮክ ራጃማንጋላ ስቴዲየም ላይ እንግዲህ ሊያደርጉት የነበረው ጨዋታ የተሰረዙ አካባቢው ላይ በጣለው ከባድ ዝናብ ምክንያት ስቴዲየሙ ጨዋታ መቸዋ ለመሆኑን ተከትሎ እንደሆነ ተዘግቧል ዋትፈርድ ተጫዋቹን ወደ ማርሴል ያመራበት ነው ሴኔጋላዊው የፊት መስመር ተጫዋች የሆነው ኢስማኤል አሳር የሻምፒዮንሺፑን ክለብ ዋትፈርድን በመልቀቅ የፈረንሳዩን ክለብ ኦሎምፒክ ድ ለመቀላቀል ከስምምነት ደርሷል ኦሎምፒክ ማርሴ ኢስማኤል ሳርን ለማስፈረምም ከ20 እስከ 25 ሚሊዮን ዩሮ የሚደርስ የዝውር ሂሳብ ወጪ እንደሚያደርጉ ሲገለጽ ተጫዋቹ በዛሬ ውለትም የህክምና ምርመራውን እንደሚያደርግ ነው ይፋ ይሆነው በሰዓቱ በዘራፊዎቹ ታሰሬ ነበር ሲል የተናገረው ደግሞ ዶና ሩማ ነው በቅርቡ በመኖሪያ ቤቱ ዘርፍ የተፈጸመበት የፓሪሰን ጀርሜኑ ጠባቂ ጂያን ሉጂ ዶና ሮማ በዛራፊዎች ታስሮ እንደነበረና ምንም ማድረግ እንዳልቻለም ይናገራል ጂያሎጂ ዶና ሮማ በነገግረውም በሰዓቱ ታስር የነበር ውድ እቃዎች ያሉበት ስፍራን ለመናገር ፈረንሳይኛ ቋንቋ ስለማልችል ተቸግር የነበር ጓደኝን አስገድደዋት ሁሉንም ምቃ እንድትሰጣቸው አድርገዋል እሷን እንዳይጎዷ ተንፋሪች የነበር ሲል ተደምጧል ሃርቬ ኤልዮት ሀሳቡን ይሰጣል በእያንዳንዱ ዘመን ብዙ ነገር እንፈልጋለን ሁሉንም ነገር ማሸነፍ እንፈልጋለን ለእኛ ዝቅተኛው ነገር ሁሉንም ነገር ለማሸነፍ መሞከር ነው እኛም ለማድረግ ያቀር ነው ያንን ነው ሲል ይናገራል አንድሬ ኦናና ሲናገር የቻምፒየንስ ሊግ አሸናፊ መሆን ፈልጋለሁ ለዚህ ነው ወደ ዩናይትድ የመጣውትም። ሪፖርተሩ ሲጠይቀው ደግሞ ለምን ወደ ቸልሲ ወይም ወደ ሊቨርፑል አልተዘዋወርከም ብሎ ጠይቆት ነበር ቻምፒየንስ ሊግን ማሸነፍ እንደምፈልግ ተናግሬ ያለው እንጂ በውድድሩ ላይ መሳተፍ አልፈልግም ሲል ነው ኦናና ሀሳቡን ጨምሮ የተናገረው አሁን ላይ ጥሩ ስሜት ይሰማኛል ያለው ደግሞ ኤሚል ስሚዝሮ ነው ወጣቱ የመድፈኞች የፊት መስመር ተጫዋች የሆነው ኤሚል ስሚዝሮ በቀጣይ ውድድር አመት በክለቡ የተሻለ ጨዋታ ጊዜን እንደሚያስፈልገው ነው የተናገረው እንግሊዛዊው የአርሰናል ወጣት ተጫዋች የሆነው ኤሚል ስሚዝሮ ከጋዜጠኞች ጋር ባደረገው ቆይታ በተለያዩ ጉዳዮች ላይ አስተያየቱን ሰጥቷል ጥሩ ስሜት እየተሰማኝ ነው ከቡድን አጋሮቼ ጋር መመለስ ጥሩ ነው ከቡድን ጓደኞቼ ጋር ወደ ሜዳ መመለስ ጥሩ ስሜት ይሰጣል ምኞቴ በቀጣይ የውርድር ጥቂት ተጨማሪ ደቂቃዎችን ማግኘት ነው በእውነቱም ግፊት ማድረግ እፈልጋለሁ ሲል ይናገራል ባለፈው አመት ለእኔ በጣም ከባድ ነበር ስለዚህ አሁን ላይ ለመጀመርና ለዚህም ክለብ መጫወት እንደምፈልግ ማረጋገጥ እፈልጋለሁ ነው ያለው ሁለት ጊዜ ቀዶ ጥገና ስለተደረገልኝ በጣም ከባድ ነበር ስለዚህም በጣም ከባድ ጊዜ አሳለፍ ያለው ነገር ግን ቤተሰቦቼ ጓደኞቼና ክለቡ ብዙ ረድተውኛል አሁን ላይ ከህመም ነጻ ነኝ በመሆኑም ደግሞ ጤናማ በመሆኔ በጣም ደስተኛ ነኝ በቀጣይም ለቡድኑ ትልቅ እገዛን አድርጋለሁ ቀዱ ህክምና ሳደርግ ይሄ መጀመሪያ ነበር ስለዚህም ለመውሰድ በጣም ከባድ ውሳኔ ነበር ነገር ግን በተሳካው ሁኔታ ማድረግ ያለው ካሁን በኋላ ምንም ነገር ስለማይሰማኝ ደስተኛ ነኝ አሁን ሙሉ የአካል ብቃት ላይ በመሆኔ በጣም ደስተኛ ነኝ ሲል ነው ኤሚል ስሚዝሮይ ተናገረው ቀጣዮቹ የባርሴሎና አንበሎችን እንደመልከት የብሉ ግራናዎቹ ቀጣይ አንበሎች ይፋ ተደርገዋል ባርሴሎና የ 20234 የአራት የውድድር ከመምጣቱ ቀድመው የተለያዩ ለውጦችን እንደሚያደርግ እየተነገረ ነው ብሉ ግራናዎቹ በአሰልጣኝ ዣቪ ሀርናንዴዝ መሪነትና በወጣቶች የተገነባው ቡድ ነው አስተዋጽኦ ከ2019 በኋላ እንግዲህ የመጀመሪያ የላሊጋ ክብራቸውን ያሳኩ ሲሆን አዲስ የውድድር አመትም ከመጀመሩ ቀድመው የተለያዩ ለውጦችን ለማድረግ ዝግጁ ናቸው በአክራምቱ የተጫዋቾች የዝውር መስኮት የክለቡ ቁልፍ ሰው የሆነው ሰርጂ ቡስኳትስ ከ13 የውድድር ዓመታት በኋላ ክለቡን የነቀቀ ሲሆን እሱን በመከተል ደግሞ ስፔናዊው የመስመር ተከላካይ ዦርዲ አልባ ከክለቡ ጋር በይፋ መለቱ ይታወሳል በአሰልጣኝ ዣቪ ሀርናንዴዝ ከተሸሙት የአንበል ዝርዝሮች መካከል ማርክ አንድሬ ስቴሪስቴገን ሰርጂ ሮቤርቶ እንዲሁም ፍራንኪ ዲዮንግ ና ሮናልድ አሮሆ አንበሎቹ እንደሆነ ነት እየተነገረ የሚገኘው ሰርጂ ሮቤርቶ የቡድኑ ዋነኛ አንበል ሊሆናል ማርክ አንድሬ ስቴርስቴገን እንዲሁም ደግሞ ሮናልድ አሮሆ ና ፍራንኪ ዲዮንግም እስከ አራተኛ ባለው ደረጃ ላይ የክለቡ አንበል ይሆናሉ ተብሎ ነው የተነገረው ሞይስ ካይሴዶ ከቸልሲ ጋር ስሙ በስፋት እየተያዘ የሚገኝ ተጫዋች ነው ብራይተኖች እንደተናገሩት ከሆነ ካይሴዶን መተካት ከባድ ነው ብለዋል የብራይተኑ አሰልጣኝ እንዲሁም የቡርኖ አባላትም ሞይስ ካይሴዶን መተካት ቀላል እንደማይሆን ነው የሚናገሩት የብራይተን አለቃ ሮቤርቶ ዲዘርቢ የቸልሲ የዝውር ፍላጎት ባለበት በዚህ ሰዓት አማካዩ ሞይስ ካይሴዶን በሚቀጥለው የውድድር አመት ለማቆየት ትልቅ እቅድ እንዳላቸው ነው የሚናገሩት ካይሴዶ የቸልሲ የረጅም ጊዜ የዝውር ኢላማ ከሆኑት አንዱ ሲሆን በዚህ ሳምንትም ክለቡ ብራይተን ከቸልሲ የቀረበለትን የ ሚሊዮን ፓውንድ ጥያቄ ውድቅ አድርገውታል ይህ አንድ ዓመቱ ተጫዋች የበርካታ ክለቦች ተፈላጊ ሲሆን አርሰናልም በጥር የዝውውር መስኮት ኢኳዶራዊውን ለማስፈረም ጥረት አድርገው ነበር ነገር ግን የብራይተኑ አሰልጣኝ የሆኑት ጣሊያናዊው አሰልጣኝ ሮቤርቶ ዲዘርቢ ይህንን ብለዋል በአሁኑ ጊዜ ሞይስ ካይሴዶ የብራይተን ተጫዋች ነው አሰልጣኙ በዩናይትድ ስቴትስ በነበሩበት ሰዓትም እንግዲህ ሲናገሩ ቸልሲን ጨምሮ ከሌሎች አምስት የእንግሊዝ ቡድኖች ጋር ንግግር ተደርጓል በፕሪምየር ሊጉ የቀጣ የውድድር ዘመን ተሳትፎ አስመልክተው ዲዘርቢ ሲናገሩ የክለቡ ባለቤት ከሱ ጋር ተነጋገርኩኝ እናም ሁኔታዎች ካልተቀየሩ ሞይስ ከኛ ጋር ይቆያል የሚል መልስ አገኘሁኝ ለእኔ ጥሩ ዜና ነው ምክንያቱም እንደ ሞይስ ያለ ሌላ ተጫዋች ማግኘት አስቸጋሪ ነው ተጫዋቹ ከሄደ ሌላ ተመሳሳይ ደረጃ ያለው ተጫዋች መፈለግ አለብን ምክንያቱም በሚቀጥለው የውድድር ዘመን አውሮፓ ውድድር ላይ ተሳታፊ ነን ሲልም ነው ሐሳቡን የሰጠው ኤቨርተን ተጫዋች ማስፈረማቸውን አሳወቀዋል ኤቨርተን አርናውት ዳን ዩማን በውሰት ወልከ ቪያሪያል ማስፈረማቸውን ነው ያደረጉት ኔዘርላንዳዊው የፊት መስመር ተጫዋች በጥር ዘወር መስኮት ከኤቨርተን ጋር ስምምነት ላይ ደርሶ ነበር ነገድ ግን ዘግይተው ወደ ዝውውሩ ፍክክር የገቡት ቶትናሞች ማምራቱ ይታወሳል የ26 ዓመቱ ተጫዋች በውድድር አመቱ መጨረሻ ወደ ስፔን ከመመለሱ በፊት ለቶትናሞች ስፐርስ 9 ጨዋታዎችን አድርጓል ዳን ማ በጥር ወር ወደ መርሲ ሄዶ ክለብ ነበር ምክንያቱም በአስተዳደሩ ሁኔታ ላይ እርግጠኛ ስላልሆነ ነው የዝውር መስኮቱ ሊዘጋ አንድ ቀን ሲቀረው ፍራንክ ላምፓርድ ከኤቨርተን አሰልጣኝነት የተባረረ ሲሆን ሳንዳይች ደግሞ ከሰባት ቀናት በኋላ ተሾመ ከሰማዮቹ ሌላ የመውረድ ስጋትን ለማስወገድ በሚጥሩበት ሰዓትም ከክለቡ ተከላካይ አሽሊ ያንግ ቀጥሎ ዳን ማ የኤቨርተን ሁለተኛው ፈራሚ መሆኑ ይፋ ተደርጓል ዊልፍሬድ ዘሃ ወደ ቱርክ ለማምራት ተቃርበዋል የቱርክ ክለብ ጋላት ሰራይ ዊልፍሬድ ዘሃን ለማስፈራም ከስምምነት ደርሰዋል በክሪስታል ፓላስ ቤት ጥሩ የሚባል የውድድር ዓመትን ማሳለፍ የቻለው አይቮሪኮስታዊውም የፊት መስመር ተጫዋች ወደ ቱርክ ክለብ ፌነር ባቼ ለመዘዋወርም ከስምምነት መድረሱ ዴቪድ ኦርነስቲን ዘግቧል የመጨረሻ ስምምነቱም እስካሁን አልተጠናቀቀም ነገር ግን ያለፈውን የውድድር የቱርክ ሱፐር ሊግ ሻምፒዮን ጋላትሳራይ አይቮሪኮስታዊውን ተጫዋች ለማስፈረምም የሚደረገውን ፉክክር እየመሩት ነው ተጫዋቹ ለረጅም ጊዜ ከቆየበት የለንደን ክለብም ከተለያየ ዛሃ አሁን ላይ እንግዲህ በነፃ ውል ከተለያዩ ክለቦች ጋር ስሙ እየተያዘ ቢቆይም አሁን ላይ ግን ማረፊያው እየታወቀ ያለ ይመስላል የእንግሊዝ ምድር ባለታሪክን እንመልከት በእንግሊዝ ታሪክ ብቸኛ ሁለት የአውሮፓ ዋንጫዎች ማሸነፍ የቻለው ተጫዋች ነው የላንክሻየር ተወላጅ የሆነው ግብ ጠባቂ ጆን ጄምስ ጂሚ ሪመር ታሪክ ለአሁኑ እንግዲህ እግር ኳሳዊ አስደናቂ ተራ ነገር ነው እንግሊዛዊው ግን ታሪክ ነው በረኛው በ21 ዓመት የፕሮፌሽናል ህይወቱ ከሁለት የተለያዩ ክለቦች ጋር የአውሮፓ ዋንጫ አሸናፊ ሜዳሊያን ያገኘ መጀመሪያውና በአሁኑ ጊዜ ደግሞ ብቸኛው እንግሊዛዊ ተጫዋች ነው ከማንቸስተር ዩናይትድ በ1968 ና አስታን ቪላ 1982 የአውሮፓውያን ዋንጫን ማሳካት የቻለው የግብ ጠባቂ በታሪክ ረገድ በእንግሊዝ ከሚገኙ ኮከቦችም በአናት ላይ ይገኛል ምንም እንኳን እሱ በሜ 29 ቀን 1968 በአሮግ ዌምብሌ ስታዲየም ዩናይትድ ቤኔፊካን ባሸነፈበት የፍጻሜ ጨዋታ ላይ ከቡርኑ ጓር ቋሚ ሆኖ ወደ ሜዳ መግባት አልቻለም ነበር በተመሳሳይ ሁኔታ በሜ 26 ቀን 1982 ከባየር ጋር ባደረገው የፍጻሜ ጨዋታ 9 ደቂቃ ብቻ ተጫውቶ በጉዳት ምክንያት በኒጀል ታቀይሮ ከሜዳ መውጣቱ የቡርኖ አካል አልነበረም ነገር ግን ሪመር በእንግሊዝ ታሪክ በተለያዩ ሁለት ክለቦች ሜዳሊያ በ14 ዓመታት ልዩነት ውስጥ ማሸነፍ ችሏል ማለትም በውድዱ ታሪክ እጅግ ሰፊ የዋንጫ ስኬቶችን አስመዝግቧል ማለት ነው ይህም ብቸኛው ተጫዋች ያደርገዋል ሊዮኔል ሜሲ የመጀመሪያ የኢንተር ማያሚ ጨዋታውን ማድረጉ ይታወሳል ከሊዮኔል ሜሲ መምጣት ጋር ተያይዞ የተለያዩ ሀሳቦች እየተነሱ ይገኛሉ በአሜሪካ ሜሲል ለመመልከት የመጡት ዘነኞችን እንመልከት ሜሲ ለኢንተር ማያሚ የመጀመሪያውን ጨዋታ ሲያደርግ እርሱን ለመከታተል በርካታ ታዋቂ ግለሰቦች ሜዳው ላይ ተገኝተው እንደነበር ነው የተዘገበው አርጀንቲን አብዩ ኢንተርናሽናል የኢንተር ማያሚ ተጫዋች ሆነው ባደረገው የመጀመሪያው ጨዋታ ከሜሲኮ ሲቲው ክለብ ጋር ክሩዝ አዙል ጋር ነበር አን ለን በነበሩበት ደቂቃ ላይ በ ደቂቃ የቅጣት ምት ጎል በማስቆጠር ቡድኑን ሁለት ለአንድ እንዳያሸንፍ ማድረጉ የሚታወሰው በጨዋታው ላይ እንግዲህ ብዙ አድናቂዎች ያሏቸው ታዋቂ ሰዎች ተገኝተዋል ከእነርሱ መካከል ኪም ካርዳሽያን ሌብሮን ጄምስ እና ሴሪና ዊሊያምስን ጨምሮ በብዙ የሆሊዉድ አክተሮች ተገኝተዋል የኢንተር ማያሚ የጋራ ባለቤት የሆነው ዴቪድ ቤካም ከባለቤቱ ቪክቶሪያ ቤካም እና ከልጆቹ ጋር ተገኝቶ ነበር የ42 ዓመቷ ዝነኛ ሞዴል ካርዳሽያን ከ7 ዓመት ልጇ ሴንት ዌስት ጋርም ጨዋታውን ተገኝታ መታደም ችላለች እርሷና ልጆቿም ከዴቪድ ቤካም ጋር ፎቶ መነሳት ችለዋል ለልጆቿ ማንኛውንም ነገር አደርጋለሁ ስትል ኪም ካርዳሽያን ትናገራለች። ስለዚህም አለምን እንመለከታለን የእግር ኳስ ጉዞችን እናደርጋለን ሁሉም ክረምት ወደ ተለያዩ የኤግዚቢሽን ጨዋታዎች እንሄዳለን ከኪም ካርዳሽያን በተጨማሪም ለረጅም ጊዜ በአለም አቀፍ የሜዳ ቴኒስ ስሟን በጉልህ ማጻፊ የቻለቸው የሰባት ጊዜ የአውስትራሊያ ኦፕን አሸናፊ የሶስት ጊዜ የፍሬንች ኦፕን አሸናፊ የሰባት ጊዜ የዌምበልደን አሸናፊ የስድስት ጊዜ ዩኤስ ኦፕን አሸናፊ የሆነችው አሜሪካዊቷ ሴሪና ዊሊያምስም ተገናኝታለች ከሁለቱ በተጨማሪ ሌላኛው አሜሪካዊ ያሁኑ የሎስ አንጀለስ ሌከርስ ቅርጫት ኳስ ቡድን ተጫዋች ቁመተ መለሎ ሌብሮን ጀምስም ሊዮኔል አንድሬስ ሜሲ ለመመልከት በስቴዲየም የተገኘ ሌላኛው ታዋቂ ግለሰብ ነው ሊዮኔል አንድሬስ ሜሲ በሜጀር ሊግ ሶከር ተሳታፊው ክለብ ኢንተር ማያሚ የመጀመሪያ ጨዋታውን አድርጓል የማሸነፊውንም ግብ ማስቆጠር የቻለበትን ጨዋታ ነው ማሳለፍ የቻለው የተወደዳችሁን የተከበራችሁ ቤተሰቦቻችን ለአሁን ያዝንላችሁ አዳዲስ ስፖርት የመረጃዎቻችን እነዚህን ይመስላሉ ስላደመጣችሁን ስለተከታተላችሁን ስለምጽፉልን እጅግ ከልብ አድርገን እናመሰግናለን ቪዲዮችንን ላይክ እያደረጋችሁ ለወዳይ ዘመድም ሼር እያደረጋችሁ ደግሞ የተለመደ የአክብሮት ግብዣችን ነው በዛሬው መሸሽ ላይ በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርት የመረጃዎችን አካተን በስፋት የምንገናኝ ይሆናል ወዳችኋለው መልካም ቀን እንዲሆንላችሁም በአክብሮት ተመኘው